ብዙም ያስከፉ ነገሮች አሉ ብዙ ነገር ማለት ነው ግን ሲብዝባችሁ ደሞ ዲጋ ማለት ነውና ሲመጡ በቻሌንጆች መሃል ስለሚመጡ ቻሌንጅ ሲመጣ ለነደሰት ይገባል እንጂ እንደዚህ ሸብረክ ለነል አይገባም ሸብረክ ካልን ደሞ ከፊታችን የመጡትን ስኬቶች ማለት ነው እኔም እኮ እንደናንተው ስደት ቢሆንልኝ ሰርቼ መጣናችን ስላል ወነልኝ ነው ግን ሰዎች ያለምን ምክንያት እናንተን የሚተቻችሁ ከሆነ እናንተ የለውጥ ጎዳና ላይ ናችሁ ማለት ነው ወይም ስኬት መንገድ ላይ ናችሁ ማለት ነው ስለዚህ ምንም አይነት ስሜት ሳይሰማችሁ ያንን ትችትና ያንን ነገር እንደምንም ተቋቋማችሁ ይሄ ነው የሚያቀልኝ የለም ሰው ለብሶ ሲሄድ ደህና ይመስላል እያለች ነበርና ውስጧ በጣም ያዘነው ማለት ነው ሰሰለጥንም ሲዮሲዩን ስትወስድም ይሄን ሁሉ ስታደርግም እንደ ቀልድ ማለት ለመስኪ እንትን አርጌ ላስቀምጠው ነው ስትል የነበረችው ለማንኛውም ሲዮሲዩን ወስጄ ሰልጥኜ ባስቀምጠው ቢቆይ ምናልባት በፈለግ ጊዜ ተቀምበት ይሆናል አይነት ነበር ማለት እንደመከረችው ልብስ ለብሼ ቢሄድ በውስጥ ያለውን ችግር በመሉ እናንተ አታውቁትም በጣም ችግር ላይ ነኝ ያለችው ያነ ችግር እንዳትቆይ ያደረጋት እንድትስቴድ ደግሞ የነበረው ነዛ ያነበረው ነገር ስታስታውስ ነው እንግዲህ ነገሮቹ ትንሽ ከባድ ፈተናዎችን ሳይልፍ ስኬት ላይ አይደርስም ወይም ደግሞ ዳገት ሳይወጡ ሜዳ ላይ አይደረስም ዳገት ሳይወጡ ሜዳ ላይ ይደረሰ ብዙ ምትሰደውም አላችሁ መተሻል ነበርም ወስደተም እናንተም እግዚአብሔር ይስጣችሁ ረጅም እድሜና ጤና ይስጣችሁ የኔን ይስጣችሁ አላላችሁም ግን ልቦና ይስጣችሁ ማለት ነው እኔም እኮ እንደናንተው ስደት ቢሆንልኝ ሰርቼ መጣናችን ስላል ወነልኝ ነው ግን ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች እንደምን አላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ እንዴት ናችሁ ሰላም ናችሁ እግዚአብሔር ይመስገን በክርስቶስ ስም ሰላማችሁ ይብዛልኝ እንግዲህ ሁላችሁም የምታውቋት ገነት ወይም ሃና ያው ከእኔ ጋር ረጅም ጊዜ ሰርታለች ማለት ነው በጣም እንግዲህ ከአመት በላይ ማለት ይችላልው በየመሃሉ አንዳንዴ ብናቋርጥም እንግዲህ ከአመት በላይ አብረን ሰርተናል ዛሬ እንግዲህ በለቀቀችው ቪዲዮ ሁላችሁም እንዳያችሁት በጣም ያለቀሰች በጣም ተከፍታ እየሰራች በጣም ተከፍታ ቪዲዮ ለቃለች ወይም ሰርታ ለቃለች ማለት ነው እንግዲህ አጋጣሚ ሆኖ ነው ዛሬ በስራ ምክንያት አልሄድኩም ነበር ከአብሪኮ ጋር ነው እንግዲህ ተገናኙት ይሁን እንጂ ያው ያስለቀሳትን ነገር እንደ ስራ ባልደረባ ወይም ጧትና ማታ እንደሚገናኝ ሰው ያው እንግዲህ እናቃለን ማለት ነው እንግዲህ ሃናን ሁላችሁም እንደምታውቋት መጀመሪያ ቤሩት ነበረች ከዛ በኋላ ደግሞ ወደ አገሯ ከመጣች በኋላ ተመለሳ ወደ ዱባይ ሂዳ ነበረ እንግዲህ ዱባይ በነበረችበት ሰዓት ነገሮቹ ጥሩ አልነበሩም ሁላችሁም እንደምታውቁት በማዳም ቀመሞች ገዛ ወደ አገር ቤት ተመለሳለች ማለት ነው ከዛም በኋላ እንግዲህ ዩቲዩብ ከፍታ እንድሰራም በርካታ የማዳም ቀመሞች አበረታታቸዋት ደህና ወይም አሪፍ እየሄደች ነበር እንግዲህ አሁን ላይ ግን ዩቲዩብ ጥሩ እየሄደ አይደለም ወይም በየወሩ እየከፈላት አይደለምና በዛ ምክንያት እንግዲህ በአዲስ አበባ ኑሮ የወር ገቢ ለሌለው ሰው መኖር በጣም ከባድ ነው እንግዲህ ወደ አስለቀሳት ነገር ስመጣላችሁ እቺ ልጅ ከዱባይ ስትመለስ እንዴት እንደተመለሰች ታቃላችሁ በግባይም ገልጬላችኋለሁ አሁን ተመልሳ ለመሄድ ወደ ሳውዲ ተመልሳ ለመሄድ በመንግስት ስልጣና ጨረሳ ሲዮሲም ተፈተራ ሲዮሲውንም አልፋለች አሁን ፕሮሰስ ላይ ናት በተከታታይ ቪዲዮዎችን ስሰራ ያው ስትገልጽላችሁ ነበር ፕሮሰስ ላይ ነው ያለችውና አሁን እንግዲህ ፕሮሰሱ ያለቀ የመሄዱ ሁኔታ እውን የሆነ ሲመጣ ቺልጅ መሄድ አልፈለገችም አይ ቲንክ አንዱ ችግሩ አሱ ነው
لمن كذي بفتي مهدا تروار اللهم بتالي مسوا دمي وام كفي على كم هونم أنصار إنجري هدا دمو بس دت مسرات يومنا تلما نعكر وتأم كبارنو نانتم تاكو تعلقشو قلبت يدك كم سيمة تأم مني حال دمي كبد هلاشنا من نعكر لنا بزام كنيات إنجري هو بزام هيد وسطوا تربشوال إنجري لما هيد وسط عشان سير رب إيش هو يمسنج أنك دعمو بق عن مدار لكر إنجري ما قرأت شلال لك لكر سن الدمو إنجري ب some voice ويم بسرعته فيديو نداي أشوت بق أوستين مياك اللي يعلم سولف سوسيت دهنا يمسلال إيه على شنب برنا ያውንም በመግባይ እንደገለጽኩላችሁ እንግዲህ ኑሮ ከባድ ነው በየወር ገቢ ለሌለው ሰው አዲስ አበባ ውስጥ መኖር በጣም ከባድ ነው ከአዲስ አበባ ወጣም ለመኖር መከራ ነበር ደስ ይወይም ከሚሲ እንግዲህ ወደ 2 ወር ነው 3 ወር ተቀምጣ ነበር እንግዲህ እዛም ቢሆን ያው እንትናላለችም መልሳ ወደ አዲስ አበባ ነው የመጣችው ወደ አዲስ አበባ ከመጣች በኋላም እኔም ሆንኩ አብሪኮ እንደ ስራ ባልደረባነት ምን ይችላልው ነገር ለማገዝ ወይም ለማርዳት ሞክረናል እንግዲህ በቻናሏም ኤዲት ለማድረግ የሚሆነው ሁሉ ነው አሁን እዚህ ጋር ይሄ ነው ለማለት እንትና አይደለም ነገር ግን እኛ በምን ይችላል መጠን ሁሉ ለማገዝ ጥረት አድርገናል ግን ያው እንግዲህ ሰው እንኳን የሌላን ሰው ችግር የራስንም ሙሉ ችግሮችን መፍታት ወይም ማስወገድ አይቻልም ከባድ ነው በተለይም በሰዓት ከባድ ነውና ከዛ አንጻር እንግዲህ ያው ችግሮቹ አሶልቭ ሊደረጉ ስላልቻሉ እንግዲህ ሆድ ብሷት እንደሰማችሁት በጣም አምረራ ያለቀሰች ያው እንግዲህ እኔ ዛሬ አልሄድኩም ራሴንም አጠፋለሁ ከማለትም እንደደረሰች ነው እንግዲህ የሰማሁት እኔም እንደናንተ ነው የሰማሁት እና እንግዲህ ከባድ ነው እነት ለመናገር ያው እንዲህ ያለችም ባትሄድ ይሄ ደስ ይለኛል በሚችለው መጠን እኔም አግዝሻለሁ ብያታለሁ ሁላችንም ተጋግዘን ብንረዳት ብር በመስጠት ሳይሆን ለምሳሌ ላይክ ሼር በማድረግ ማገዝ ይቻላል እርግጥ ያው ሰው ልጅ ችግር ይኖርበታል እኔ አሁን የራሴ ጠንካራ ጎን እና ደካማ ጎን ይኖራል እና ያንን ደካማ ጎን ብቻል ሶልቭ ባረግ አሪፍ ነው ግን አንዳንዴ ራሳችን ቆም ብለን የራሳችን ችግር ሰናይ አይታይም ብዙ ጊዜ እኛ ኢትዮጵያውያን የሰውን ችግር ማየት ነው የሚቀናን የሰውን ችግር መገምገም የሰውን ችግር መናገር ነው የሚቀናን እንጂ እኔ ጋር ጠንካራ ጎኔ ምንድነው ደካማ ጎኔ ምንድነው ብለን የራሳችን ችግር ማስወገር ላይ ብዙ አይደለም እኔም ጀምሮ ከኔም ጀምሮ ማለት ነው ስለዚህ ቆም ብለን የራሳችን ደካማ ጎን ኢምፕሮቭ ያረግን ያሻሻልን ኦዲየንሶች ምንድነው የሚፈልጉት ምን በሰራ ነው በደንብ ሊያዩልን የሚችሉት ቻናል ሊያርግ የሚችለው ምን በሰራ ነው የሚሉትን ነገሮች በማጤን ያን ነገር መስራት ጥሩ ነው ነገር ግን ደግሞ እንደዚህ ማስተዋልነት ሚኖረው ማጤን ሚኖረው ነገሮችን እንደዛ ያስተካከለ መሄድ የሚቻለው ደግሞ ትምርት ሲኖር ያው ብዙ ነገር አለ ብቻ ምን ልበላችሁ ያ ሊሆን ይችላል ምንድነው የሚባለው ጥሩ ለራሱ መጥፎ ለራሱ የሚባል ነገር አለ አይደል አንድ ሰው ጥሩ ሲሆን ጠንካራ ሲሆን ቢጠቅመው ራሱን ነው ይጎዳው ራሱን ነው እና ዝሮ ዝሮ እንግዲህ ሁላችንም እህት አለን እናት አለን እንደዚህ እህት እናት ሲያለቅስ ስለሚከብድ ብናገዛት እንደኔ እኔም በሚችለው መጠን በዚህ ቪዲዮ ቃል ልገባ ወዳለሁ በሚችለው መጠን እንግዲህ በሁለቱም ቻናሌ ሼር ያደረኩኝ ምችለውን ኤዲቲንግ እየሰራው እንግዲህ እንትሞችን እንትን ያደረግን እየሰራን ነው በሚችለው መጠን እና ቻናሉን ሸጣው ነው ያለች ነው እንግዲህ ቻናሉን ሸጣ ደግሞ እንግዲህ ምን እንደሚሆን ቢያንስ መሄዱ አሁን ከሆነ ነው ቻናሉን መሸጥ ያለባት እንጂ ጭራሽ ቻናሉን ተሸጠች ደግሞ በጣም ከባድ ነው የሚሆነው ቢያንስ እንደዚህ ለተመልካቾቿ ለኦዲየንሶቿ እንኳን እንደዚህ ችግሩ አለ መናገር ቻናሉ በጣም አስፈላጊ ነገር ስለሆነ ቻናሉን ባሸጠው ሚል ሐሳብ ነው ያለኝ አበርካቶች
باتسادبی ترو نبره اتسادبی بتسادبیم اینجا به نتام کردم بزو کمیت هچن یاین نو انگریاو اندندی کدام سینده گلش کو تفت رو تنشی است کرال یا ودمو یه تمارن مدال چگروشی میتونم نزن چگروش که چگروشی یه تمارن منهای دو مالات نو سو اندم از افسانه چگر اگات میاآو کالولم کند سالیل مالاتم یان چگر استم رول سلامیالف مالات نو چگروشو استم رول نسلامیالفو سلزی اندندی چقدر استم رو سلام میل فسوم که زنگاری تماری چبت آم بفیت منال باز اند نگر پدرم سال نگر آچو مارال فون نگر پینور که زی بفیت بیه گزیو آورن سرالن ناوکو مالن آورن سرالن ناوکو مالن یعنی دننتا پرانک ویم درامای مثل آچوال آدرلم دزارلم با مال آلم اگر باباتی فتارال با که اندن یوم نگر آچو نگرانی به اینجا به ایتو بیاین علاس هدیگانی آلوتی لکو چقدر بگارا مسرات لم دو سلام لیلیم. بگرای مسرات لم دیلیم. هولم ساومند نه راستون دی درگلات بیچانم میفلگاو میفلگاو. لیلو چند دیارگو لیلو چند دی درگلات چاو پندر نظارم ول نیا دی درگل یت رالو تگارزن مسلال به مسلال مارک انشل نبراگن دی درگلن بیچان فلگالن یت وسنه یاد درگنلات یاد درگنلن کتل نه سوال درگلن سیل ناو قمایلن مالات نوندی. یه سو بگر راستو بیچانم دی میفلگاو به مالات. یعنی سوگایی نبرن ریشی ناقو مال مالات نو سلیتی بیه مالو ناقو می نبرن و شسته و نونات نو آهول لایگن کسوس وربلای آبرن مسرات چیلانال یال منم چیکر مالات نو آهونم منم چیکری لبنم گن یا با سوا یال یه راسوی خونه یکی لوا چیکرنجی آبرن به مسرات اگزیابیم مسکن سام سلاییچو تلاییه بوتهای راس سلاییچو استواي هنا ليش بتلاقي يجيب فيديو أكيد لما قلت أمك رنا هون بدهم استواي هنا إني أنا يجيب مكرج عبرن شكر بينورم قا بوست شكروش مفتاح اللبن مسرة اللبن ولاد أنكرا إيه سرّاجنا يلاشوا نجارجني أو غدي هي سو عندك اللي تشوا قادا قر قادا ونوستون إني ما ناق أو يا ناق ولن ما هو كنجن يان نجار يان شكر يا سالو مارگو لینیم سلکه بدن نانجی آهن چانالو انگری وده هیا سوستشی اکابینو بذار انگری عارف بیور مکفل سیکه باوجن بیور یک فلات عارللم سلزی آهن انکرا مسرات هلبات وده عرب اگر میر کالفل لگچ سدر کالفل لگچ انگری کندگزی ولگزی عیت وارلچ بزگزی لفتالش دکمالچ سلزی انکرا چانالوان مسرات نو اورینس میلاتن مسمات نو نانتم با کمینتاچو مکاروات مالات ماسکا کلی هلا باتن نگار مکاروات اورینسوج من به سرانو لیکاتلوات میچلود بدم بلای ولات میچلود این نگار نانتم اسکام متولات زارینگری اند که دوای اند تمالسه چی یه نبرات اینت اورینس نبره و رزت آنا سو لایبلای لیکاتلوات نبره آو این یه چوبیان آزاینن روهنن اندزی سو سیکافا آنودم سیکافا آنودم سلزی انگری هنن سلاد رگاچو دکومنتم عزوش سلالاچو نام سگنال کومنتاچو نمیگه تکاتالن دکومنتاچو مسرت انجیر دالن لالاچو دالو انجیگن اونت وقت آمدن بیالو زاری اگه آمیال هیکم نبره ستالک سای یونت کسی به فیتم ما هم بزرگی یه لک اساتش منام نام سرالدچ اند یا وست ام بعد ما میمتا و کاست سیون یونت سیون نه یا اندی زنبلو ل ویدیویی تا تبلو میسارو ویدیو چالون نه اندی هم بزرگی نی پرانک رو دم لالو پرانک مالو دم اندنو نزیک پرانکوچ یونت یونت این تاریک به ما کار بساعت ل لتمال کاچوچی به ما کار بساعت پرانکی مسلال یونت نه پرانکون به من نلیو بزودین دزایالو میهیدو نگارو چالو کازی به فیس ناچوی نبرد بتلایی به بال نامشتم بتلایی نگار سنایی نبرد نو تاریک اوناتن نه یوشت هیوت متاسل فوتن لاماک سلام میادگید خلیم لتمال کاش اونات اوناتون بنگار بلاتو ترونو لمالت ود دالو گری گنی ایزوش گری نیم به چانالی کجونشین دوام کن بالین به چلو تای باق اتیم انگری به
ገንዘብም ቢሆን ባቀማችን በሚንችለው እየተጋገዝን እንቀጥላለን ባቴጅ ጥሩ ነው ኒም ደጋግመንም ነገ መከረሻለሁ ደጋግመን መከረሻለሁ በዚህ እድሜሽ መሄድ የለብሽም ጠንከረን ያሉትን ችግሮች ያስወገድን ጠንከረን መስራት አለብን ኖሌጅ መፈልገው አሁንም እና ተመልካቾች እንግዲህ በጣም ያስለቀሳት ምንድነው ካላችሁ ከቢሩት ነበረች ዱባይ ነበረችና እንግዲህ በቃኝ በቂ ገንዘብ ይዤ ነው በቃኝ ብላ ወይም በቂ ገንዘብ ይዛር ለሚተመለሰችው እንግዲህ ከዛ መስራትና ከዛ መኖር ስላልቻለች ብቻ ነው ወደዚህ ወደ ኢትዮጵያ የተመለሰችው እንግዲህ እንዴት እንደተመለሰችም እናንተ የማዳም ቀማሞች ታቃላችሁ እንዲሁም ኢትዮጵያውያን ታውቃላችሁ አሁን በዛ ሁኔታ ተመለሳ ደግሞ ተመለሳ ወደዛ መሄድ በጣም ከባድ ስለሆነ ነው እንግዲህ እንደዚህ ውስጧ በጣም ያዘነው ማለት ነው ሰሰለጥንም ሲዮሲዩን ስትወስድም ይሄን ሁሉ ስታደርግም እንደ ቀልድ ማለት ለመስኪ እንትን አርጌ ላስቀምጠው ነው ስትል የነበረችው ለማንኛውም ሲዮሲዩን ወስጄ ሰልጥኜ ባስቀምጠው ቢቆይ ምናልባት በፈለግ ጊዜ እጠቀምበት ይሆናል አይነት ነበር ቁርጣል ነበር ማሁን ቁርጣ አርጋ ስጀምር ግን ያው በጣም እንትን አላት ላትቀር ያው በሷ በቪዲዮዋ ለመግለጽ እንደሞከረችው ልብስ ለብሼ ቢሄድ በውስጥ ያለውን ችግር በሙሉ እናንተ አታውቁትም በጣም ችግር ላይ ነኝ ነው ያለችው ያነ ችግር እንዳትቆይ ያደረጋት እንድትስቴ ደግሞ የነበረው ነዛ ያነበረው ነገር ስታስታውስ ነው እንግዲህ ነገሮቹ ትንሽ ከባድ ይሆኑትና ሃንዬ እኔ ለነገርሽ መፈልገው ቺ ህይወት ከባድ ናት ቻሌንጅ ናት እኛ ወደዚህ መድረስን መጣ ብዙ ቻሌንጆችን አሳልፈን ነው የምናልፈውና በዚህ በመድረም ቢሆን አንድ ሰው ፈተናዎችን ሳይልፍ ስኬት ላይ አይደርስም ወይም ደግሞ ዳገት ሳይወጡ ሜዳ ላይ አይደርስም ዳገት ሳይወጡ ሜዳ ላይ አይደርስም ስለዚህ ዳገቱን ስትወጪ ማልቀስ የለብሽም ጠንካራ መሆን አለብሽ አንቺ ሰዎችን የምትመክሪ አይዟችሁ የምትይ ሰው ስለሆንሽ እንደዚህ ማልቀስ የለብሽም ጠንካራ መሆን አለብሽ አንዳንዴ ስኬቶች ሲመጡ በቻሌንጆች መሃል ስለሚመጡ ቻሌንጅ ሲመጣ ልንደሰት ይገባል እንጂ እንደዚህ ሸብረክ ልንል አይገባም ሸብረክ ካልን ደግሞ ከፊታችን የመጡትን ስኬቶች እናጣቸዋለን ማለት ነው እና ደረጃዎችን ስንወጣ ሳይደክመን ወይም ደግሞ ቻሌንጅ ሳይገጥመን እዛ አንደርስም ማለት ነው ለዚህም ብዙ ጊዜ በመግቢያ የምገልጸው ነገር ነበር ሰዎች ያለምን ምክንያት እናንተን የሚተቻችሁ ከሆነ እናንተ የለውጥ ጎዳና ላይ ናችሁ ማለት ነው ወይም ስኬት መንገድ ላይ ናችሁ ማለት ነው ስለዚህ ምንም አይነት ስሜት ሳይሰማችሁ ያንን ትችትና ያንን ነገር እንደምንም ተቋቁማችሁ መሄድ ይኖርባችኋል ስለዚህ ትችቶች ሲመጡ ችግሮች ሲመጡ ልትደሰቱ ይገባል እንጂ ልታዝኑ አይገባም ይያልኩኝ በመግቢያ ገልጽ ነበር ለሃንቾም ለማክርሽ መፈልገው ይሄንን ነገር ነው መልካም ጊዜ እጅግ በጣም አመሰግናለሁ ስለተከታተላችሁኝ ይሄን ቪዲዮ ላይክ ሼር በማድረግ ለሌሎች እንዲደርስ አድርጉ ይህ ብርሃን ኢንተርቴንመንት ነው መልካም ጊዜ ተመኘውላችሁ